አንድ ቀን ምን ሆነ መሰለህ? ቤት ቲክቶክ ላይ ያየሁኝ ከአንድ እስከ 50 የአፍሪካ ቢሊየነሮች ሊስት አመጣልኝ። አንድ ሴት ነው ያለችበት። አንባይ ግጥም ማለ ሂጃብም አላረኩም ቤት ውስጥ ነው ያለሁት። በግንባሬ ተደፍቼ አላህዬ እዚህ ሊስት ውስጥ ታስገባኝ። እኔ ሁሌም ባንተ እምነት አለኝ እንደማይደርግልኝም አውቃለሁ። እኔ ሁሉ ጊዜ በላይፌ ምን አይነት ፕሪንሲፕል አለኝ ለጓደኛም ለሪሌሽንም ዙሪያ ላሉ ሰዎች ኦኪዩፒ የሚባል ፕሪንሲፕል አለ በላይፌ እኔ የምከተለው ኦንሊ ኳሊቲ ፒፕል። ሰሙን ጠዋት ከእንቅልፋ ስትነሳ ወደ ስራ እንድትገባ ኢነርጂ የሚሰጣት ወይም ደግሞ ኢንስፓየር የሚያደርጋት ነገር ምንድን ነው? እናቴ ሰሙ በጣም ትልቅ ሆነ ሰክሰስፉል ሆነ ማየት አለባት። ለእኔ ተብሎ ጎንበስ የተባለው አንገት በኩራት ከፍ መባል አለበት ብዬ አስባለሁ። ሳይቱ 21ኛ ፎቅ ነው። ለመሸጥ ካለኝ ጉጉት የተነሳ 21ኛ ፎቅ በሂል ጫማ በደረጃ ወጥቼ ክላይንቶቼን አሳያቸው ነበር። ዋው! 21ኛ ፎቅ! ዋው! እኔ አልወጣም። እኔ ሙስሊም ካስት የሚፈለገው ሙስሊም ሞዴል የሚፈለገው ለአመት በዓልና ለረመዳን ብቻ ነው። የተለያዩ ፕሮዳክሽኖችን ስጠይቃቸው መጀመሪያ ሰሞን ላይ በጣም ነው የምታምሪው፣ ግን ሂጃብሽ ማውለቅ አለብሽ። ኖ እንዴ፣ ሂጃቤን አድርጌ በጣም ሻይን አውት ማድረግ መቻል አለብሽ። ሰላም ጤና ይስጥልኝ፣ እንደምን አላችሁ? ከኖርኩ ተመልሷል። በጣም ጠፍተን ነበር፣ ነገር ግን እስከዛሬ በትዕግስት ስለጠበቃችሁን በጣም እናመሰግናለን። የሁል ጊዜ ወዳጆቻችን፣ አክባሪዎቻችን እንዲሁም የዚህ ሚዲያ ተከታታዮች በዓለም ዙሪያ የምትገኙ ሁላችሁንም ላመሰግናችሁ እወዳለሁ። እስከዛሬ ለነበረን ጊዜ በጣም ቆንጆ ጊዜያቶች ያሳልፈናል፣ ብዙ ነገር ተጫዋተናል፣ ከእናንተ ብዙ ሀሳቦች ስንሰማ ነበርና በዚህኛው ደግሞ ትንሽ ጠፋ ብዬ ስመጣ ስትፈልጉኝም ነበር፣ በጣም አመሰግናለሁ። ዛሬ እንግዲህ ከኖርኩት ከሌላ እንግዳ ጋር በአዲስ ርዕስ ተመልሷል። እንግዳችንን ተቀበሏት። ሳሙዬ ዌልካም። ወይስቴ ሳሚሻ፣ ቴንኪዩ ስለመጣሽ። አክብረሽን የጣበ ጊዜ እንዳልሽ አውቃለሁ እና ከዛ አክብረሽን ስለመጣሽ በጣም አመሰግናለሁ። እኔም አክብረህ እንግዳ ስላደረግኝ በጣም ደስ ብሎኛል። ከኖርኩት እንግዲህ ብዙ ማህበራዊ የሆነ ጉዳዮች ላይ ፐርሰናሊ የራሳችንን ግሮዝ የምናወራ ብቻ ናለው። ብዙ ሰዎች ሲጠይቁኝ ነበር ሰሙ ለምንድን ማትመጣው። ኢንፋክት ሰሙ ጓደኛዬ ነች፣ የቅርብ ጓደኛዬ፣ በጣም ክሎስ ፍሬንድ እና እንደውም እስከዛሬ መቆየትሽ መቀጣት አለብኝ አይደል? ያው በአምላክ ጊዜ ነው ሁሉም ነገር የሚሆነው። ሁሉም ነገር በራሱ ጊዜ እና በራሱ ሰዓት ሲሆን የበለጠ ቆንጆ ነው ብዬ አስባለሁ። ያ አንቺ ደግሞ በጣም የስራ ሰው ነሽ እና እንግዲህ ጊዜ በቀላሉ እኔ በጣም ነው ኢንስፓየር መሆንብሽ። በዚህ አጋጣሚ የምነግርሽ ነገር ለጊዜ ያለሽ ሲሪየስ መሆን፣ ሚዲያ ላይ ያለሽ ሰው ነሽ። ከቲክቶክ እና ከኢንስታግራም ከሶሻል ሚዲያ ባሻገር ደግሞ ቲቪዎች ላይ አንዳንድ ጊዜ አይተንሻል። ከዛ ውጪ ግን ለማያውቅሽ ሰው መጀመሪያ እንተዋወቅ። እኔ ስለማውቅሽ ቀጥታ ወደ ወሬ የገባው የጓደኛ ነገር ነው። እንግዲህ በሶሻል ሚዲያ ስሜ ሰሙ ከድር፣ ሰሙ ኢቨንት እባላለሁ። ዌዲንግ ፕላነር፣ ኢቨንት ኦርጋናይዘር ነኝ። ሶሻል ሚዲያ ላይ ኢንፍሉዌንሰር ነኝ። ባጭሩ ይሄን ይመስላል። አሁን ላይ አክቲቭሊ የምትሰሪው ዌዲንግ ፕላን? ያ ዌዲንግ ፕላኒንግ ላይ በደንብ እየታወቅን እንገኛለን። ያ በጣም አሪፍ። ግን እኔ አሁን ለምሳሌ ከዚህ በፊት በጣም ብዙ ስራዎች እንደምትሰራ ያውቃለሁ። በጣም ከመሬት ተነስተሽ አልነበረም እዚህ የመጣሽው እና እንዴት ነበር እስቲ ስራ የጀመርሽበትን ጊዜ አስታውሽኝ። የሚገርም ሳሚ፣ ኮቪድ ነበረ እኛ ስራ ስንጀምር። ላይክ ፈርስት ይር ተማሪ ነበርኩኝ። የሴሚስተር ረፍታችን ላይ ነው ኮቪድ የመጣው። በዛ ሰዓት በጣም ብዙ ረፍት ነበረንና ምንድን ነው መስራት ያለብኝ ብዬ አሰብኩና ከዛ በፊትም ፌስቡክ ላይ ታዋቂ ስለነበርኩኝ ያቺን ነገር ለምን ወደ ስራ ኮንቨርት አናረጋትን ብዬ አሰብኩኝ። ከዛ ለፈጣሪ የምናልኩት አምላኬ ሆይ የቲቪ ማስታወቂያ መስራት እፈልጋለሁ፣ ግን እንዴት ነው መስራት ያለብኝ? መንገዱን አንተ ምራኝ አልኩኝ። ከ15 ቀን በኋላ ስልክ ተደወለልኝ። አውት ኦፍ ኖዌር ማለት ነው። የስ ዋው! ፈጣሪ ሁል ጊዜም ይሰራል።
ሁሉ ጊዜ የሚያደርጋል። ሲደወልልኝ የነበረኝ excitement ለግራ አልችልም። በጣም ደስ አለኝ። ሄድኩኝ። ከዛ እኔ expect ያረኩት ክፍያና እነሱ የነገሩኝ ክፍያ ትንሽ ማች አላደረገም ነበርና ሳልሰራው ቀረሁኝ። ኦኬ። ግን ደግሞ ማቆም አልፈለኩም። ባንድ አጋጣሚ ያንድ ፕሮዲውሰር ስልክ እጄ ላይ ይገባል። ቆይ ከዛ ፍክን ማለት እኔ አሁን ለምሳሌ አዲስ ነገር ስትጀምሪ ነገርየው ይሳካ እንጂ በቃ ላይክ እንደምንም ቢየሰራለው ይላል ብዙ ሰው። ግን ያ ነገር ትክክል እንዳልሆነ እኔ አሁን በደረስኩበት ተረድቻለሁ። አንቺ ግን በሰዓቱ የምትፈልጊው ነገር መጥቶ ግን አንቺ ካስቀመጥሽው ቫልዩ በታች ሲሆን አልሰራም ያልሽበት አቋም ላይክ ምን ቢሆን ነው? አዲስ በሆንሽበት ታይም ማለት እንደ አዲስነቴ የተገኘውን መስራት አለብኝ ብዬ ማሰብ ነበረብኝ። ግን ምንድነው ለኔ የሚመጥ ነው ይሄ ነገር ሰርቼ? አንዳንዴ ሰርቶ ነበር ሳይሆን ክፍያ አይኖር እንደውም እኔ እንደማስበው ሳይከፈልኝ እኔን ቫልዩን ከፍ ቢያደርግልኝ ይሻለኛል። አንድ ስራ ክፍያው ትልቆ ነው ቫልዩን ከመቀነስብኝ። በነጻ ህርት ይሰቀልሽ ሚገርምህ የመጀመሪያ ስራዬ በነጻ ነው። ዋው ኦኬ። ያ ታላቁ የህዳሴ ግድብ ማስተዋቂያ የአባይ ግድብ ማስተዋቂያ ነበርና በነጻ ነው የምትሰራው አሉኝ። እዛ ላይ ተስተሻል ከዛ yes wow ከዛ መጣውና ማማ አልኳት እነዚህ ሰዎች በነጻ ስር ይያሉኝ ነው እኔ እንዴት ነው በነጻ ያንን ክፍያ አንብብዬ ጭራሽ በነጻ ለሰራ ነው እንዴ ምንድነው? ማማ ደግሞ ግድ የለሽም እሱ ስራ ላንቺ በጣም ቫይራል መትቶኝበት በጣም መትታወቂበት ነው እኔ እንዲው ታይቶኛል አለች። እሺ ሁሌ እኔ በቃ ማኔጀሬ እናቴ ናት። ዋው። እና እሁድ ተቀረጸ ማክሰኞ ተለቀቀ። ሳሚ የሚደወለልኝን ስልክ ብዛት ልነግርህ አልችልም። እንዴ በሰዓቱ አይ ቲንክ ትልቅ ነገር ነው ያኛው። yes እሺ። ቲቪ ኮመርሻል ላይ ከበዓል ማስታወቂያዎች ውጪ ብዙ ሙስሊም ካስቶችን አይጠቀሙም ነበር። ኦኬ። ወቅቱ በዓል አልነበረም ኮቪድ ነው ትልልቅ አርቲስቶች የተገኙበት ማስተዋቂያ ነው። እሱን ሰራው ወዲያውኑ በጣም ብዙ ሪኩዌስቶችን መቀበል ጀመርኩኝ። ዋው። ወደ ስራ ዓለም ተቀላቀልኩኝ ማለት ነው። በር ከፋች ሆነ ያ አጋጣሚ። yes like በጣም እዚህ ጋር clear አርጊ ማንሳት የምፈልገው ነገር ሰዎች ቫልዩ ምናደርገው ነገር ዋጋ አንዳንድ ጊዜ ምን ከፍልበትም ሊሆን ይችላል አላረለ ለራሳችን ምን እየሰጠው ቫልዩ። እኔ በቅርብ እንደሚያቅሽ ሰው አንድ ነገር በቃ አንዲ በለሽ ስታንዳርድ ካወጣሽለት በኋላ ያንን ስታንዳርድ ተከልተለሽ ነው የምትሄጂውና ያንን ነገር በጣም ነው የምወደው እና ለክ ሰዎች ያ እና ያንን ነገር ሰዎች ሞር እንዲያውቁት ፈልጋለሁ። ስፔሻሊ ስታርታፕ ላይ ላሉ ሰዎች አዳዲስ ስራዎች ለሚጀምሩ ሰዎች ብዙ ተከታይ እንዳለሽና ያንቺን ፉትስቴፕ የሚከተሉ ሰዎች እንዳሉ ብዙ ጊዜ ሰዎች የራሳቸውን ዋጋ ትንሽ የሚያስፈልጋቸው ነገር ከፊት ለፊታቸው ሲመጣ ሰዎች እኛ እኔንም ጨምሮ አንዳንድ ጊዜ ዋጋችንን ለቀን ከስታንዳርዳችን በታች የምንሰራበት እንደዚህ አይነት ቦታ ላይ በጣም ስታንዳርድሽ ላይ ጠንካራ እንደሆንሽ ሴት ነው ይሄንንም ጠይቅሽ። እንዴት ነው ያንን ወርዝ ሴት የምታደርጊው? እንዴት ነው አንቺ ነገሮችን ዲል ከማድረግሽ በፊት የምታስቢው? እንዴት ነው አንድ ነገር እኔ ጋር ዲል ሲመጣ ይሄ ነገር እኔን ከፍ ያደርገኛል ወይ ለኔ ስታንዳርድ ይበቃል ወይ ለኔ ቫልዩ አድ ያደርጋል ወይ ብዬ መጀመሪያ አስባለሁ። አንዳንድ ጊዜ ገንዘብ ተከፍሎ ስራው አንተን የሚያወርድ ኦር ፕሮዳክቱ ኦር ሰርቪሱ ኢቨንቱ ልበልህ አንተን የሚያወርድ ከሆነ እኔ መስራት አለበት ብዬ አላስብም። ነገህን ሁሉ ጊዜ ነገህን ማች የሚያደርግ ፊውቸርህን ማች የሚያደርግ ነገር ነው ማድረግ ያለብህ። ቢካዝ እንደዛ ካልሆነማ ፊውቸርህን ልታመጣው አትችልማ። ፊውቸርህ እንዴት ይመጣል? ለዛ ወርዛችንን አውቀን ሁሉ ጊዜ ኳሊቲ ላይ አንዳንዴ ገንዘብ ብቻ አይደለም ጥሩ ስራ፣ ጥሩ ማንነት፣ ጥሩ ኢሜጅን ቢልድ ማድረግ መቻል አለብን ብዬ አስባለሁ። አይ ቲንክ ያው ከገንዘብ ኢሜጅ ቢበልጥ ነው ሰዎች ገንዘብ ከፍለው ብራንዳቸውን የሚያሰሩት። ኤግዛክትሊ ያንን ነገር ራሳችን ላይ ፎሎ ማድረግ ነው። ብዙ ጊዜ ገንዘብ እናገኝ እንጂ ምንም አይነት ስራ እንሰራለን ምንም አይነት ነገር እናደርጋለን ይላል ሰው። ገንዘብ ያስገኝልኝ እንጂ ነው ሰርቫይቭ ላድርግ እንጂ ካለውበት ችግር ግን
ዝም ብለን እንዲው ስናዩ ሰዎች ገንዘባቸውን ከፍለው ኢሜጃቸውን ያስገነባሉ ወይም ደግሞ በብራንድ አምባሳደር ይቀጥራሉ ኦር ሳምቲንግ ያንን ነገር ደግሞ እኛ ፐርሰናሊ ማድረግ ይኖርብናል። ፐርሰናል ብራንዲንግ ኢዝ ቬሪ ኢምፖርታንት ሲጀመር ፐርሰናል እኛ ራሳችን ለኢንቨስት ያደረግነው ነገር ነው አይደል? ተመንዝሮ ወደ ገንዘብ የሚቀየረው። ስለዚህ ሰርክላችን ቆንጆ መሆን መቻል አለበት። ለራሳችን የምንሰጠው ግምት እኔ ጥሩ ልብስ ስመለብሰው ኦር አንተ ጥሩ ልብስ ስትለብሰው እኮ ለራሳችን ያለን ግምት ጥሩ ስለሆነ ነው። እንትና እንዲያደንቀኝ እንትና ጎበዝ እንዲለኝ እንትና ታምራለሽ እንዲለኝ ሳይሆን ሰሙና ከብራታለሁ ስለዚህ ጥሩ መልበስ አለብኝ። ዋው ዋው አንቺ ለራስሽ ባለሽ ክብር መጥ ይስ አለበለዚያማ ኖርማል ቲሸርት አርገንም ቀለል አድርገንም ልብሳችንን ለብሰን ክላይንት ስናናገርና ሱት አርገን በስነ ስርዓት ስናናገር ደግሞ ቫልዩ የተለያየ ነው። ኤግዛክትሊ አንደኛ መጀመሪያ ራሳችንን ነው የምናከብረው። ዘን የምናናገረው የሚያገኙን ሰዎችን ነው ለነዛ ሰዎች የሰጠነው ቫልዩ ነው። ኤግዛክትሊ እንደዛ እንድንሆን የሚያደርገን። ኤግዛክትሊ ስለዚህ ፐርሰናል ብራንድ ኢዝ ቬሪ ኢምፖርታንት። የምንሰራው ነገር የምናደርጋት እያንዳንዱ ዛሬ ላይ የምናደርገው ነገር ለነገ መንገዳችን ጠራጊ ነው ወይ ደግሞ የምንሄድበትን ነገር የሚጠቁመን ነው ወይ መንገዳችን የሚያስተካክል ነው። በጣም በትክክል። አንቺ እንግዲህ ወደ ስራ ዓለም ከገባሽ በአጠቃላይ ከስታርታፕ ስንጀምር ምን ያህል ጊዜ ይሆናል ማለት ነው? አራት ዓመት አንደኛ ዓመት ተማሪ ሆኜ ነው ወደ ስራ ዓለም የገባሁት። አረ ይስ በምን ነበር የተመረቅሽው? ቢዝነስ ማኔጅመንት። ከዛ ደግሞ በኢቨንት ማኔጅመንት ኢንተርናሽናሊ ሰርቲፋይድ ነኝ። ዋው ዋው ኢቨንት ላይ ያን ያህል እንትን እንዳልሽ አሁን ነው ራሴ የሰማሁት። ያ በጣም ብዙ ትሬኒንጎች ወስጃለሁ። ምክንያቱም እኔ እንደ ሳሙ ስመጣ ምንድን ነው ማድረግ ያለብኝ? የነበረውን ትሬንድ ነው መስራት ያለብኝ ወይንስ ተሽዬ ነው መምጣት ያለብኝ ሲባል ኦፍኮርስ ሁሉም ሰው ተሽሎ መምጣትን ነው የሚፈልገው። ስለዚህ ራሱን አፕግሬድ አድርጎ ራሱን አስተምሮ መምጣት ደግሞ የዛ ሰው ኃላፊነት ነው ብዬ አስባለሁ። እንደ ሴትም ደግሞ ጥሩ ነገር ኮምፒት ለማድረግ ማርኬት ላይ ትራክ ላይ ለመግባት ብዙ ጊዜ የሚያልፈጀብኝ ለዛ ነው ብዬ አስባለሁ። ከአላህ በታች የእኛ ጥንካሬ ያስፈልጋል። ሁል ጊዜ ፕራዮሪቲ ለአላህ ነው። ከዛ ቀጥሎ ግን ያለው እያንዳንዱ እንቅስቃሴያችን ያው ሳሚ ታቃለ በቀን ውስጥ የሆነች ሰዓት እንኳን ስትሸራረፍብኝ እንዴት እንደምበሳጭ። ሰሙን ቀጥራችሁ አርፉድና የሚጠብቃችሁ ፊት ነው። ለምን ጊዜያችን ነው ሀብታችን። የምናረጋቸው እያንዳንዱ ነገሮች ናቸው አደለ መሰረት ድንጋይ ጥለው ፊውቸራችንን የሚገነቡት። ስለዚህ ከጊዜያችን ጋር ነው ዲል ያለን። ለዛ በጣም ጊዜያችንን መጠቀም አለብን ብዬ አስባለሁ። ይሄ ሁሉ ነገር ከመሆኑ ፊት አሁንም ቢሆን መድረሻሽ ላይ አልደረሽም። በጣም ሀርድ እየሰራሽ ያለች ሰሆነች። ነገር ግን ይሄ ሁሉ አሁን ሰሙ ኢቨንት ትልቅ ካምፓኒ ሆኖ በራሱ ስር ቲሞች ኖረውት ናን የሚሰራ ካምፓኒ ነው። ነገር ግን ከዚህ ሁሉ በፊት ሁሉም ነገር መነሻ አለው አይደለ? ከዚህ በፊት እንዴት ነበር ወደ ስራ ስትገቢ የነበረው ቻሌንጅ? ሴት እንደመሆንሽ መጠን ደግሞ ስታርት እንደሚያደርግ ሰው አዲስ ነገር እንደሚጀምር ሰው ምን አይነት ቻሌንጅ አጋጥሞሽ ነበር? እስኪ ንገሪን። በምን ስራዎች ውስጥ አልፈሽ ነበር? ስንም ጨምሮ የሚገርም መጀመሪያ ቲቪ ኮሜርሻል ልሰራ ስጀምር በጣም ቻሌንጅ ያጋጠመኝ ነገር የነበረው ትሬንድ ነው። ሙስሊም ካስት የሚፈለገው ሙስሊም ሞዴል የሚፈለገው ለአመት በዓልና ለረመዳን ብቻ ነው። እንዴ ለምን እንደዛ ይሆናል? እኛም እኮ መስራት መቻል አለብን። ወይስ ደፍሮ መጠየቅ ያልቻለ ሰው ኤክስፖዝ ማድረግ ያልቻለ ሰው መኖሩ ነው ብዬ አሰብኩኝ። የተለያዩ ፕሮዳክሽኖችን ስጠይቃቸው መጀመሪያ ሰሞን ላይ ያንን ማስታወቂያ ከመስራቴ በፊት በጣም ቻሌንጅ አድርገው ነበር። በጣም ነው የምታምሪው፣ ግን ሂጃብሽ ማውለቅ አለብሽ። ኖ እንዴ ሂጃቤን አድርጌ በጣም ሻይን አውት ማድረግ መቻል አለብኝ ብዬ ለራሴ በጣም እልህኛ ነኝ። ፐርሰናሊ በተፈጥሮ እልህኛ ነኝ። የሆነ ነገርን አስቤ ካላሳካው ደስተኛ አልሆንም። ደስ አይለኝም። ይሄ ሳትስፋክሽን የሚለውን ነገር ሉዝ አረገዋለሁ። ይህንን ነገርማ አሸንፌ ማሳየት አለብኝ ብዬ በጣም ብዙ ማስታወቂያዎችን ከዛ በኋላ ሰራው። የሚገርምህ እነዛ ሪጀክት ያደረጉኝ ፕሮዳክሽኖች ለትልልቅ ስራዎች ደውለው
እየጠሩኝም ነው። በጣም ብዙ ስራዎችንም አብረን ሰርተናል። ዋው! አንቺ ግን ከነሱ ጋር ድጋሚ ሄድሽ ለመስራት አልነበረሽም ነበር? እኔ ሁሉ ጊዜ ምን አስባለሁ መሰለ ሪጀክት የተደረኩበት ቦታ ላይ ዊነር ሆኜ መገኘትን ሁሉ ጊዜም እፈልጋለሁ። እንደውም ኑ የተባልክበት ቦታ ላይ ነው አሸነፈ ሻይን አውት አርገ እንት ማለት ያለብሽ መገኘት ያለብሽ። ያ ቻሌንጅ ካላደረክ ያነንማ ልታሸንፍም አትችልም። ዳስተ ኢነርጂ ያ በትክክል። እና በጣም ሪስፔክት አድርገውኝ በጣም ጥሩ ክፍያ ከፍለውኝ አሁን እየሰራን ነው። ያ ከዛ በፊትም ሰርተናል። በጣም ነው የሚገርመው። እና የመጀመሪያ ሰሞን ላይ በአቋምሽ መጽናት እኔ ይሄ ነኝ። አሁን ለምሳሌ አንዳንድ ጊዜ ፐርሰናል ቫልዩዎች አሉን አይደለ? አሁን ለምሳሌ ሃይማኖታችን የራሳችን የግላችን አቋማችን ነው፣ የግላችን እምነታችን ነው። ሰው እንደገና ካልቸራችን፣ ቤተሰቦቻችን የራሳቸው የሆነ ልባችን ውስጥ የሚፈጥሩት የራሳቸው ቫልዩ አለ። ሰው እነዛን ቫልዩዎች ጠብቀን ካልቸራችንን እምነታችንን ጠብቀን አንድ ነገር ላይ ቻሌንጅ እያለው ዊን ማድረግ በጣም ትልቅ ጥንካሬ ይመስለኛል። እና አልሐምዱሊላህ ያ በዛ አልሐምዱሊላህ እውነት ሁሉ ጊዜ የሆነ ነገር ሪጀክት ስደረግ መጀመሪያ ለአላህ ነው የምነግረው፣ ጌታ ይሄንን ነገር ታሳካልኛለህ? ዋው! ከዛ ደግሞ ለእናቴ ማም እንደዚህ ሆኗል እና ምንድን ነው ማድረግ ያለብን? ታሸንፊያለሽ። ሁሉ ጊዜ እሷ ሁሌ ከጎኔ ናት፣ ሁሌ ጓደኛዬ ናት። ታውቃለህ ሳሚ፣ በቃ ሁሉ ጊዜ ኢነርጂ ናት። እና በጣም ላይፌ ላይ እናቴና ወንድሜ በጣም ትልቅ ኢንፍሉዌንስ ነው ያላቸው። አንድ ፋሚሊ ውስጥ ሶስት ናችሁ? የስ። እስኪ ንገሪኝ ስለ ፋሚሊሽ፣ በጣም እንድናወራበት እፈልጋለሁ። ያው እኔ በቤተሰብ ጉዳይ አውርቼ አልጠግብም ሳሚሻ፣ ታውቃለህ። እኔ በህይወቴ በጣም ትልቅ ቫሉ ያላቸው ቤተሰቦቼ ናቸው፣ ከምንም ነገር በላይ። ሳለቅስ አብረውኝ አልቅሰው፣ ስስቅ። እኔ በጣም የተለያዩ ስራዎች ሰርቻለሁ፣ ሪል ስቴት ላይ ማርኬቲንግ ሰርቻለሁ። በዚህ አጋጣሚ አንድ ጊዜ ሀፕን ያደረገብኝን ነገር ልንገር። ቤተሰብ ላይ ኃላፊነቶቼን እንዳለ የወሰድኩት የቤተሰብ ኃላፊነት እኔ ላይ ነው። እንደ መጀመሪያ ልጅ ስራ እንደጀመርኩኝ እናቴን ማሳረፍ አለብኝ ብዬ አሰብኩኝ። እና ስራ እንደጀመርኩ ትራክ ውስጥ እንደገባሁኝ እናቴን ስራ ነው ያስቆምኳት። ለምን? ለእኔ እዚህ ጋር መቆም የእሷ ወጣትነት ተከፍሎበታል፣ የእሷ ቀይ ገላ ጥቁር ሆኖበታል። በጣም ብዙ ነገሮችን አልፈልግም እየፈለገች አልፈልግም ብላ ብዙ ነገር ተከፍሎልኛል። በጣም ብዙ ዋጋ ብዙ ነገር ኢንቨስት ተደርጎብኛል። ስለዚህ የመጀመሪያ ስራ ላይ እንደገባሁኝ የመጀመሪያ ስራዬ እናቴን ስራ ማስቆም ነበር። የሚገርም ትልቅ ድርጅት ውስጥ ተቀጠርኩኝ። ከዛ በኋላ ሪል ስቴት ማርኬቲንግ ትልቅ ድርጅት ላይ መስራት ጀመርኩኝ። አንደኛ ሴልሳቸው ነበር። ይህ ከስንት ጊዜ በፊት ነበር ማለት ነው? የሚገርምህ ማስታወቂያ መስራት ከጀመርኩ በኋላ ጓደኞቼ ሪል ስቴት ኢንዱስትሪ ላይ ይሰሩ ነበረ። ከዛ ሳየው ደሜክ ላር ኦፍ መኒ ምናምን ጥሩ ላይ ናቸው። አምላኬ ሆይ እዚህ ስራ ላይ መስራት እፈልጋለሁ። ደግሞ የሚገርም ለአላህ ነው ሁሉ ነገር የምነግረው። አላህ የዚህ ስራ ላይ አስገባኝ። ስትፈልጊ አንድ ነገር ሄደሽ ትጠይቂያለሽ ነው። ፍጡራን ጋር ከማንኳኳት ጌታ ጋር አንድ ጎንበስ ብለክ የምትጠይቀው ነገር ቫሊዩም መልስም አለው። በትክክል ውጤትም አለው። በትክክል አላህዬ ሪል ስቴት ለመስራት ፈልጋለሁ አልኩት። ይህንን ምልህ ማስታወቂያ መስራት ከጀመር ከሶስት ወር በኋላ ወዲያው ነው ስልክ የተደወለልኝ። ከ15 ቀን ወር ከ3 ሳምንት በኋላ ስልክ ተደወለልኝ። ያ ትልቅ ድርጅት ለማስታወቂያ ፈለገኝ። ከዛ ደግሞ የኔን አክቲቪነት አይተው ለምን ትሬኒንግ ወስዳ እኛ ድርጅት ላይ ሪል ስቴት ማርኬቲንጉን አትሰራም ብለው ትላሉ። ኮቪድ ነው እረፍትንን፣ ስለዚህ ኮቪድን ኢፌክቲቭሊ ነው በትክክል የተጠቀምኩት። እና ስሄድ ይህንን ስራ ትሰሪዋለሽ? አዎ ሰራዋለሁ። ማንንም አላቅም ሳሚሻ፣ ራሴን እንኳን በአግባቡ መግለጽ የምችል ሰው አልነበርኩም። እሰራዋለሁ፣ ትሬኒንግ ይሰጣል፣
የመጡ ሰራተኞች በሙሉ በኤክስፒሪየንስ በእድሜ በሁሉ ነገር በእውቀት የሚበልጡ ናቸው። አላህ እዚህ ጋር ቆሜ አታሳፍረኝም ጭራሽ በቃ እንደማሸንፍ አውቃለሁ። ትሬኒንግ ይሰጠን ነበር። ሳይቱ እስከሚያልቅ ድረስ ትሬኒንግ ነበረን። ታክሲ ውስጥ ቁጭ ብዬ ትሬኒንጋችንን እያነበብኩ ማላቃትን ጎግል እያደረግኩ ቢካዝ አንደኛ አመት ተማሪ ነኝ፣ ምንም አላቅ። ጎግል እያደረግኩ እያነበብኩ እየሸመደድኩ ነው ቤት የምደርሰው። ከዛ ፕሬዘንቴሽን ይኖረናል። ከነበሩት ሰራተኞች በተሻለ መልኩ ፕሬዘንት ማደርገው በጥሩ መልኩም በደንብ ስሰራ የነበርኩትም እኔ ነበርኩ። አንደኛ ሴልሳቸውም ነበርኩኝ። ዋው። እሺ። እና ያንን ስራ ስሰራ በጣም ብዙ ቻሌንጅ ያጋጥሞኛል። ሳይቱ 21ኛ ፎቅ ነው። ለመሸጥ ካለኝ ጉጉት የተነሳ 21ኛ ፎቅ በሂል ጫማ በደረጃ ወጥቼ ክላይንቶቼን አሳያቸው ነበር። ዋው 21ኛ ፎቅ ዋው! እኔ አልወጣም። እኔ ነገሮችን ክሎዝ ለማድረግ ዲሎችን ክሎዝ ለማድረግ ምንም ነገር አደርጋለሁ። እዚህ ምድር ላይ የመጣ ነው 21 ፎቅ በደረጃ ክላይንቶችን እንደዛ ድረስ ሊገዙ የሚወስኑ ሰዎች 21ኛ ፎቅ ላይ ትልቅ ቴራስ አለ እና እሱም ማየት አለባቸው። እነሱ ሲወጡልሻል ግን የስ ቢካዝ ገዢ ናቸው። ቤት እየገዛ እንዴት ነው አለማየት የምትችለው? በጣም ነው ስራዬን የምወደው የነበረው። አንድ ጊዜ ትዝ ይለኛል ባጌ ውስጥ 500 ብር ነው የነበረኝ። ከዛ ደግሞ ለእናቴ ገዝቼ መግባት የምፈልገው ነገር ነበር። ስራ ቦታ ሜክሲኮ ነው። የእኔ ቤት ወደ መካኒሳ አካባቢ ነው፣ ወደ ቆሪያ አካባቢ ነው። እና ሳስበው አሁን ለራይድ ምናምን ታክሲ የለም። ለራይድ ከነካካሁት ይሄ ብር በቃ እንትን ሊል ነው፣ እናቴን ላላስደስታት ነው። ስለዚህ በእግሬ እስከ ቤቴ ድረስ በሂጫማ ሄጃለሁ። ዋው ዋው! በጣም ብዙ ዲሎች ሰክሰስፉልም ሆነውልኛል። ጫፍ ጋር ደርሰው ተበላሽተው ከእናቴ ጋር አብረን አልቅሰን እናውቃለን። በቃ ማሚ አሁን ይህንን ነገር ዲሉን ክሎዝ አድርገን ማደርግልሽን አታቂ፣ በቃ መሆነውን ነገር አታቂ ምናምን ብዬ ፌል አድርጎብኝ ሁሉ ያውቃል። አብረኝ ታለቅሳለች። የሚገርም ቤት ውስጥ አንቺ ነገሮችን ቴክ ኬር እንደምታረጊ የቤተሰብ ኃላፊነት አንቺ ላይ እንዳለ አውቃለሁ። ይሄ ነገር እንዴት ነው አንቺ ላይ ጫና አላሳደረም ወይስ በረከት ሊሆንልሽ? ለእኔ በረከቴ ነው። እናቴና ወንድሜ ለእኔ አንድም ቀን ዛሬማ አልሐምዱሊላህ ሁሉ ነገር ጥሩ ሆኗል። ያኔ አስበው ሳሚዬ፣ ጠዋት ትምህርት ቤት ነኝ፣ ከሰዓት ስራ ነኝ፣ አስተማሪዎች እየተነጫነጩብኝ፣ ማታ ደግሞ ኢቨንት ማኔጅመንት እማራለሁ። ምንም እረፍት አልነበረኝም። ስፔሻሊ ላስት ይር በጣም ቢዚ ነበርኩኝ። ከተለያዩ ካምፓኒዎች ጋር እሰራለሁ። አሰ ፕሮዳክሽን ማስታወቂያዎችን ተቀብለን የቲቪ ማስታወቂያዎችን እንሰራለን፣ የተለያዩ ማርኬቲንጎችን እንሰራለን። ያ አላህ በጣም በቃ ቢዚ። የዛሬ አመት እዚ ይልሻል አንድ ጊዜ የተገናኝተን በጣም ከተጠፋፋንበት ነበር የተገናኘ ነው አይገስ እና ሁለታችንም ችግር ላይ ነበርን። ላስቲር በዚህ ሰዓት እንደውም ሳምሻት እዚ ላይ አካባቢ አልሐምዱሊላህ ፖድካስት በትክክል አልጀመርኩም ነበር አይገስ ጭራሽ አልጀመርኩም ነበር። እኔ ደግሞ ኢቨንት እየጀመርኩ ነበር ትዝ ካለ ገና ኢቨንት እየጀመርሽ ነበር። ከዛ በኋላ ያ ገንዘብ ብዙ አልነበረንም ሁለታችንም። እኔ ወዳጅ ፕሪንት ላይ እያሰብኩበት ነበር፣ ገንዘብ አልነበረኝም። ፕሮዳክሽን ላይ ችግር ነበረብኝ። ከዛ በኋላ
ስራዎች በደንብ እንዳሰብኩት አልነበረም እጄ ላይ በቃ ያለችዋን ነገር ያብቃቀው ነበር የኖርኩ የነበረው ከዛም ማሰባቸው ደግሞ ትልልቅ ነገሮች ነበሩ ከዛን ደግሞ ስንገናኝ ስናወራ በቃ ላይ ሁለታችንም እኔም በጣም ተጨናንቄ ነበር ስራ ተደራርቦብኝ ነበር ከዛ ደግሞ ግራጁዌሽን ደርሶ ነበር ያ በጣም ተጨናንቀን ነበር የዛ ሰሞን ነው አይደል ተዚህ ለኛ ለናቴ ወርቅ ልግዛላብለሽ እዛ ሰሞን yes yes እና በጣም አረሰው ለማዘርስ ዴይ እንደውም ተዘለ ዘማተርስ ዴይ ደረሰ ደሞ ያ ያ ዋው አንቻመት ኤክዛክትሊ yes አንቻ አንዳመት አንዳመት እና ለማዘር ወርቅ ልግዛላብለሽ ተዚህ ለኛ አካውንት ሹስት የነበረው ብር ነበር ከዛ በኋላ ወርቅ ቤት ገባን እየጠየቅን ፒያሳ ከዛም በኋላ የሆነ ወርቅ አይ ቲንክ ቀለበት ነበር ትልቅ ቀለበት ነበር ረጅም ቀለበት ነበር ረጅም ትልቅ ቀለበት ነበር ያ ከዛን ስጠይቂ የሆነ ብር ጠሩልሽ ብዙ ብር ነው ከዛ በኋላ ያለሽ ብር ላይክ የወር አይ ቲንክ የወርቁ ነበር ወይስ አስጨምረሽ ነበርውላ እና እኔ ገረመኛል አይደለ የነበረሽ የሆነ ብር ነበር በቃ ለእናትሽ ወርቅ ገዛሽላት ከዛ በኋላ የእናትሽ እንደስታ ላይ ነበር ኢንቨስት ያደረግሽውና ያ ነገር ሳስበው ሁሌ ነው የሚገርመኝ እና አረሰው እና ንግዜ የሆነ ያንን ነገር ነው በጣም እንድታወሪልኝ ፈልገው ወጣት ነሽ ብዙ የምትሰሪው ነገር አለ ብዙ የምታስቀድሚያቸው ነገሮች አሉ በህይወትሽ ስራ እንዳልሽው እየሰራሽ ነው ኢቨንት ኦርጋናይዜሽኑን ገና እየከፈትሽው ነው ቢሮ ምናምን እያሰብሽ ነው ያኔ ቢሮ አልተከፈተም ነበር so like ያለሽ ነገር ጅማሩ ላይ ነበር ሁሉ ነገር ጅማሩ ላይ ነበር እና ብዙ ነገር ጭንቀት ላይ ነበርኩኝ exactly ሱም ወጪው ነበርው እራሱ ምን በጣም ስትረስ ዳርጎኝ ነበር yeah i was very stressed ግርጥት ብዬ ነበር ኮሳሚል እንዴ በጣም ከዛን ያለሽን በሙሉ አውጥተሽ ለእናትሽ ወርቅ ስትገጂላት እኔ በቃ ላይክ ተገርሜ ከመይት እጪ ምንም ማረጎ ነገር አንነበረም እና ላይክ ምንድነው ላይክ እንደ ያን ያህልም ያደርግሽ ነገር ምንድነው አንደኛ ነገር ቅድም እንደነገርኩ ነው ሳሚ በጣም እናቴ አባቴም እናቴም እህትም ወንድምም ሆና በጣም ብዙ ዋጋ ከፍላን ያሳደገችኝና እኔ ለራሴ መኖር ይገባኛል ብዬ ማላስብም መኖር ያለብኝ ለእናቴና ለወንድሜ ነው because በጣም ፍቅርን አሳይተውኛል ለሷ ሳትኖር ለኔ መኖርን ራሷን መስዋዕት አድርጋ እኔን ማቆመን አንድ ቀን ሳልቆሽሽ አንድ ቀን ዝቅ ሳልል ከፍ አድርጋ ያሳደገችኝ እናት እኔ ደግሞ በተራይ አላህ እድሉን ሲሰጠኝ በጣም በተቻለኝ መጠን ለሷ ጥሩ መሆን አለብኝ ብዬ አስባለሁ ሳሚ የቤተሰብ ምርቃት የቤተሰብ የልብ ደስታ ረፍት የራስህ የሆነ ትልቅ ተጽዕኖ አለው በህይወታችን ደግሞ በጣም በጣም እና የኔ እናት ደግሞ በጣም ትለያለች ብዙ ነገር ሆናልኛለች ብዙ ነገር ለኔ ብላ በጣም ብዙ ነገር በህይወቷ ሚሳደጋለች ነበር ያሳደገችኝ ብቻዋን ያሳደገችኝ ያ ይቅርታ ግን አንቺ ብዬ ስለገለጽኩኝ ሽሉክ ያንግ ግን ስቲል አንቱ ማለት አለብኝ ይቅርታ በዚህ አጋጣሚ በጣም ነው ተመሳሰሉት እንደውም ሞር ታላቀትሽም በጣም ይሄ አንዳንድ ጊዜ አላ በጣም ታላቅ እህት አለ ያራት ያምስት ታላቅ ምናም ሲኮን እንደዛ አይነት ሉክ ነው ያላትና ብቻዋን ነበር ያሳደገቻችሁ አይገስ ያ ብቻዋን ያሳደገችን በጣም ብዙ ለፍታ ብዙ አልቅሳ ብዙ ዋጋ ከፍላ ሳሚዬ በጣም ከምታስበው በላይ ብዙ ዋጋ ተከፍሎልኛልና ምኖሮ እኔ ለናቴ ነው actually እሱን ማየት እንችላለን ማለት ላይክ እናየዋለን ያንን አይ ቲንክ ባለፈውም ዱባይ ሄደው ነበር ሳውዲ ኡምራ ሄዳ ነበር ያስ እና ላይክ እስቲ ነገር ይስለሱ አጋጣሚ ሚገርም ኡምራ እኔ ከድሮም እቅዴ ውስጥ ያስቀመጥኩት ነገር ነበርና እኔ የራሴን ስራ ከመክፈትም በላይ እናቴ በጣም ድሪም መሄድ የምትፈልግበት ቦታ እሱ ነው last year ለመውሰድ ሞክሬ ነበር በአንዳንድ አጋጣሚዎች ሳይሳኩልኝ ቀሩና ቀረ ያአላህ ግን የሚቀጥለውን አመት ባክህ እንዳታሳልፈብኝ እና እዛ ቦታ ላይ ደግሞ እንድትረግጥ የምፈልገው በኔ ገንዘብ ነው ዋው በኔ ነው እንድትሄድልኝ የምፈልገው እንጂ ሌላ ሰው እንዲያስደርጋት አልፈልግም ዋው ምናምን ብዬ አላህን ጠየቅኩትና ሴቭ አደረኩኝ
ባሆኑ ፕሮሰሱን ጨርሼ ማማን ሰርፕራይዝ አደረኳት። ምን ነበር እሺ እኔ ነበር የነበረው ላይክ ምን ተሰማቸው? አለቀሰች። She was very excited እና ከወርቁም ከምንም በላይ በጣም ይሄ ትልቅ ነገር ነው የሚሆነው። አይገናኝም obviously እና በቃ እኔ ራሱ እኔ ዛሬ በሞት አይቆጨኝም አልኩ። ያን እንደስተካይሽ ባለ በጣም ከሷ በላይ ምን አለ? ኤግዛክትሊ ምን አለ ማለት ጓደኛ ይመጣል ይሄዳል ዘመድ ጥሩ ሲሆን ነው ሁሉም ሰው ግዛዩ ነው ብዬ ነው ማስበው። እናትና ወንድም ግን ከምን በላይ ናቸው እኔ ላይፍ ላይ አሳልፈው አይሰጡ ዋጋ ይከፍሉልሃል ህይወታቸው መስዋዕት ያደርጉልሃል እና በጣም በቃ ለነሱ ያለኝ ቦታ አይ ነው እንደዚህ ብዙ ማውራት ምትቺ ሰው እንዳልሆን ሻቃለሁ ላይክ ያለው ነገር በጣም ከመግለጽ ይልቅ ወሬ ኢሞሽኑ እንደምትያቃሉና እኔ አቋለሁ ላይክ እኔ ፕራክቲካሊ ምስላየውት ያለው ነገር በጣም የገረሙኝ ነገሮች ነው የምጠይቅሽ። ምክንያቱም ወጣትን ሆን ብዙ ነገር እናስቀድማለን obviously ሁላችንም ቤተሰቦቻችን እንወዳለን ምናምን ግን በቃ እናስቀድማቸው ነገሮች አሉ አለ እኔ ስጠነክር አደርጋለሁ የሆነ ነገር ሲኖረኝ አደርጋለሁ እንት ሲኖር አደርጋለሁ ለነና የሆነ አንቺ ጋር ሳይው የነበረው ነገር ግን እያንዳንዱን የህይወትሽ ነገሮች ውስጥ ታስገቢያቸዋለሽና ያ ነገር አንድ ኢንስፓየር የሚያደርጋል አለ አይደል? ምን ወዳቸውን ሰዎች ዛሬ ነው ቀን ያለን ዛሬ ነው ለነዳቸው የሚገባው ዛሬ ነው ለነኖርላቸው የሚገባው። እኔ በተገናኘን ቁጥር መማረው ነገር ካንቺ አንዱ እሱ ነው እና you're amazing እዚህ አከባቢ ወደ ስራ ለመልስሽና ወደ wedding set ገቢ ምንድነው እንድትመርጪው አደረገሽ ለምንድነው ወደዚህ ይገባሽ? ሚገርም እኔ wedding ላይ ስገባ የፈጣሪን ተአምር ነው ያየሁት። እኔ ለማሬ ነበረው last year በቃ ሰርቼ ማርኬቲንጉንም ማስተዋቂያውንም ሰርቼ ገበያ ትንሽ ጋብ ያለበት ሰዓት ነበርና አላህዬ ምንድነው መስራት ያለብኝ? በሰዓቱ ዲኮር ማስተዋቂያ ምናምን አይቼ ነበርና ሶፊ ሼዝ ማይ ሲስተር ማይ ካዝኔ ናት ግን እህቴ ናት ሶፊ የምትባል እህት አለችኝ ሞኒ ነው ማለት ሞን ምንድነው መማር ያለብኝ እኔ አሁን ዲኮር ብጀምር አሪፍ ነው እንዴት ነው ያለው ነገር ስላት አይ ዲኮር ከመትማሪ ኢቨንት ኦርጋናይዚንግ በትማሪ የተሻለ ነው። ኦኬ ሁሌ እሷ ያለችው በጣም ነው መስማት because በጣም ለኔ ጥሩ አመለካከት ያላት በጣም መወዳት ለሷ ቃላት የለኝም። ኦኬ እና እሺ ብዬ እንተናልኩኝ ተመዘገብኩኝ ስማረው በጣም ደስ ይላል። እንደነገርኩ ነው ጧት ትምርት ነኝ ቀን ስራ ነኝ ከዛ ማታ ያ ኢቨንት ማኔጅመንት ትምርት ስማረው ደስ ይላል። አሃ በዛው እየተማርኩኝ ኦንላይን ደግሞ ኢንተርናሽናሉን በጣም ብዙ ትሬኒንጎች አቴ ታይም መውሰድ ጀመርኩኝ። ኦኬ እንደነገርኩ ቢዝነስ ማኔጅመንት በጣም ብዙ በውስጡ ኮርስ ነበር ያል በቃ ብሎኝ ማርኬቲንግ ተማሪዎች ሲማሩ ኢቨንት የሚባል ኮርስ አለ። ኦኬ ገብቼ አብራቸው ተምሬያለሁ። ዋው በጣም ፈልዩ ነበር ነገር ይሁን ወደድኩት ከገባው በኋላ በጣም ደስ ይላል ትምህርቱ ስራው በጣም ደስ ይላል። እኔ በሰራው ማርኬት ላይ እንዴት መግባት እንዳለብኝ አውቀዋለሁ ምክንያቱም ከተለያዩ ድርጅቶች ጋር ኤክስፒሪየንስ ነበርኝ እንዴት መስራት እንዳለብኝ ገባኝ ስራውንና በጣም ወደድኩት። ሚገርም ትሬኒንግ ሳይልክ በጣም ትልቅ ሰርግ ያስኩኝ። ዋው እኔም ይገርመኝ እሱ ነው ለምንድነው ብዙ ጊዜ ዊዲንግ ፕላነሮች በጣም ጊዜ ፈልጋሉ። እንደውም ብዙ ጊዜ ዊዲንግ ፕላነር አይታችሁ ከሆነ እናንተም በርሜ ገፋ ገፋ ያሉ ጠና ጠና ያሉ ሰዎች ያን ያህል ትልልቅ ሰዎች እና አንባይባልም ግን ባንቺ እድሜ ላይክ ስለማቀሽ ምን ሀፕን እንዳደረገ ቅርብ ቀን ልንገርክ። እሺ አንድ ትልቅ ሆቴል ለሙሽሮች ኦሪንቴሽን ልሰጥ ቅርብ ቀን ሄድኩኝና ኦኬ ውስጥ ያሉት ባንኩዌት ማኔጅመንት ላይ ያሉ ሰዎች አንቺ ነሽ ዌዲንግ ፕላነራቸው አለኝ። አዎ ምን ነው በሰላም ዋልኩት። አይ ከሌሎች ዌዲንግ ፕላነሮች አንጻር በጣም ትንሽዬ ነሽ እንዴት ነው ያለው ነገር ሲለኝ የሰራዋቸውን ስራዎች ሳሳየው ዋው አይ ዊሽ እንዳንቺ በዚህ እድሜ
በሆንኩ ባንቺ እድሜ በነቀው። ዋው! ምን አለ ባንቺ እድሜ እንደዚህ በነቀውና ባወኩት ኖሮ። እና ብዙ ጊዜ ማርኬቱስ ለመግባት ቶሎ ይከብዳል እና አንቺ ደግሞ ላይክ ሳት ኢቨን ክላስሽን ሳጨርሽ ነበር። ክላስ ያርቀ ነው እኔ ስራ በጣም ትልልቅ ሰርጎች ቀድም የፈጣሪን ተአምር አይቻለሁ ያልኩ ለዛ ነው። በጣም ከምትጠብቃቸው በላይ ትልልቅ ሰርጎች ትልልቅ ሰርክሎች በጣም ትልልቅ ኢቨንቶችን ሰርቻለሁ። ሰርግም ኢቨንቶችንም ሰርቻለሁና አንዳንዴ ኮኔክሽን ስላለ አይደለም ፌመስ ስለሆን ካደለም ቆንጆ ስለሆን ካደለም አላህ ነው ፈጣሪክ ነው። ይሄ እኔ እንደዚህ ስለሆንኩ እኔ እንደዚህ ስላለኝ እኔ ሰው ስለማቅ ሚሊዮን ማይንድ ሴት ሲጀምር እኔ አውጥቼ ጥየዋለሁ። አድራጊ ሁሉ ጊዜ ፈጣሪ ነው። ያ በትክክል እና በጣም ሚገርም መክሊቴን አግኝቻለሁ ብዬ አስባለሁ። በአንድ ጊዜ ነው ሰክሰስፉል ሆነልኝ። በጣም ብዙ ቻሌንጆችን አይቻለሁ። በጣም አልቅሻለሁ። በዌዲንግ ሴክተር ላይ ብዙ ቻሌንጅ የሚያደርጉኝ ነገሮች ነበሩ። ግን ቅድም እንደተነጋገር ነው ይሄ ቻሌንጅ የተደረግኩበት ሜዳ ላይ ሁሌ አሸናፊ ሆኜ ነው መታየት የምፈልገው። ዋው! ሶ ያ ነው ኢንስፓየር የሚያደርግሽ አንቺ ሁል ጊዜ? የስ እንጂ ቻሌንጆችህንማ ፈርተሃቸው ወደዛ የምትርቅና ወደ ጎን እንትን የምትላቸው ከሆነ እኮ ዩ ዊል ቢ ዘ ሉዘር። ምን ይሰራል? እዛ ትራክ ላይም አለመምጣት ይሻላል። ሰሙን ጠዋት ከእንቅልፋ ስትነሳ ወደ ስራ እንድትገባ ኢነርጂ የሚሰጣት ወይም ደግሞ ኢንስፓየር የሚያደርጋት ነገር ምንድን ነው? እኔ ሁሌ ኢነርጂ የሚሰጠኝ ምንድን ነው? እናቴ። እናቴ ሰሙ በጣም ትልቅ ሆና ሰክሰስፉል ሆና ማየት አለባት። ዋው! ማይ ማም ዋጋ የከፈለችበት ነገር ፍሬው ማየት አለባት። ከኔ በጣም ብዙ ይጠበቃል። የመጀመሪያ ልጅ ነኝ። ስለዚህ ማሸነፍ አለብኝ። እናቴ ማኩራት አለብኝ። ለኔ ተብሎ ጎንበስ የተባለው አንገት በኩራት ከፍ መባል አለበት ብዬ አስባለሁ። ልጅ ላይ ኢንቨስት ሲደረግ እንደዚህ ነው ደስ የሚለው። በጣም ብዙ አንገት ተደፍቶልኛል። በጣም ብዙ እንባ ተወርዶ ዋጋ ተከፍሎ ነው አይደል እዚህ ጋር ሁላችንም የምንመጣው። ስለዚህ ያ ዋጋ የተከፈለለት ሰው መኩራት አለበት። ልፋቱ ህይወቱ ህይወት እኮ ቀላል ነገር አይደለም። ልፋቱ መና መቅረት የለበትም። ለዛ እናቴ ለኔ በጣም ትልቅ ኢንስፓይሬሽን ናት። ዋው! እና በጣም እያንዳንዷን እርምጃዬን ጠንክሬ እንድሰራ እንዴት እንደምታበረታታኝ እንዴት እንደምትመክረኝ ጓደኛዬም እህቴም ሚስጥረኛዬም ሁሉ ነገሬ ናት። እና እናቴና ወንድሜ ለእኔ በጣም ትልቅ ቦታ አላቸው። ያ ነው በጣም ኢንስፓየር አድርጎሽ ወደ ስራ እንድትገቢ የሚያደርግሽ ነገር። እኔ ሁል ጊዜ ንቅት የምትይበት ነገር እና ሁል ጊዜ ሻርፕ የምትሆኝበትን ነገር ደግሞ ለእኔም ለተመልካቾችም እንድትነግሪኝ እንፈልጋለን። ስለሽ ይሄ ለስራ ያለሽን አቋም እኔ አንዳንድ ጊዜ ቅድም እያልኩሽ ነበር፣ በጣም ኢምፓርት ባደርግ ደስ ይለኛል። ላ እኔ ራሴ በጣም ያ ነገር ቢገባብኝ ደስ ይለኛል። እና ዌዲንግ ሴክተር ላይ ከገባሽ በኋላ አንድ በጣም እንድትወጂ ያደረገሽ ነገር ምንድን ነው? አንድ ደግሞ ይሄን ስራ ወይ እንድት ያደረገሽ ነገር ምንድን ነው? አላቆምሽም፣ ግን ደግሞ አንዳንድ ጊዜ አላ በቃ ንድድ የሚያደረግሽ አላ ይሄጭ በቀረብኝ የምትይው ግን ስቲል ኮሚትመንት ነው አቋምሽ ነው ናም ትቀጥይዋለሽ። የምትወጁ ነገር ነው። አንዳንድ ጊዜ የምንወደው ነገር ነው በጣም የሚያበሽቀን አይደለ? የምንወደው ነገር እኮ ነው ስለምንወደው ብግን የሚያደርገን። እና አንድ በጣም ስራው እንድትወጂ ያደረገች ነገር ምንድን ነው? አንድ ደግሞ በጣም ውይ ይሄ ስራ እንድት ያደረገች ነገር ምንድን ነው? ምንድነው በጣም ከባድ ፓርቱ እና ቀላል ፓርቱ? እሺ፣ ያው ዌዲንግ ፕላነር ማለት ሙሽሮች የሚፈልጉትን ነገር ከሆቴል ቡኪንጋቸው እስከሚለብሱት ነገር በበጀታቸው መሰረት እንዲሄዱ ሀሳባቸውን በሙሉ እኛ ላይ ጥለው ሀሳባቸውን በሙሉ እኛ ላይ ጥለው አስበው በጣም ብዙ ሙሽሮች ነው እኛ ጋር ቡክ ያደረጉት። የእያንዳንዱ የሙሽራ ሀሳብ እንደ መልካቸው የተለያየ ነው። የእነዛን ሰዎች ፍላጎት እነዛ ሰዎች እኔ ጋር እስከመጡ ድረስ ሳትስፋይድ ሆነው ተደስተው አመስግነውኝ ለሌላ ሰው ሪኮመንድ እንዲያደርጉኝ አይ ሀቭ ቱ ወርክ ሀርድ።
በጣም ብዙ ነገሮችን ፕላን ስታደርግ ራስን አፕግሬድ ስታደርግ ለሊላ ተተኛ ትችላል። አብዛኛውን ጊዜ አሁን እኔ አልተኛም ለሊት በጣም ብዙ ነገሮችን ነው ማነበው። ለምን ለሙሽሮቼ ቆንጆ ነገር ይዤ መምጣት አለብኝ ብዬ ስለማስብ እና በጣም ስራዬ ያው ምንም ጥያቄ የለው ስራ እንዴት እንደምወድ ታውቃለህ። በትክክል ግን ደግሞ ቻሌንጆች ብዬ የማስበው መጀመሪያ ሰሞን ላይ ነው። ኦኬ ቻሌንጆች የነበሩት መጀመሪያ ሰሞን ላይ ኒው ኢንትራንት ስትሆን ብዙ ጫናዎች ሊደርሱብ ይችላል። እንደ ሴት ደግሞ ኤነርጂህን አቅምህን ጉብዝናህን ስማርትነትን አሸናፊነትን እስከምታሳይ ድረስ የሆኑ ቻሌንጆች ይገጥመዋል። የተለያዩ ብዙ ነገር ሊያስለቅስ ይችላል ሊከፋ ይችላል። ግን ደግሞ እኔ እንደሳሙ እንባይን ዋጥ አድርጌ እዚህ ሜዳ ላይ ያለቀስኩበት ሜዳ ላይ ማሸነፍ አለብኝ። ታስተ ኢነርጂ በአንድ አመት ውስጥ በጣም ብዙ ትልልቅ በጣም ብዙ የሚያማምሩ በጣም ብዙ የተመሰገንኩባቸውን ስራዎች ሰርቻለሁ። አልሐምዱሊላህ። ዋው እኔ ራሴ አይ ነበርና በጣም ትልልቅ ሰርጎችን ኦርጋናይዝም ታረጋግዩ በጣም ትልልቅ for sure ሰው ግን በጣም ለሰርግ ገንዘብ ይወጣል አይደል? Of course once in a life ነው። ለሰርግ የሚወጣ ገንዘብ ግን እንዴት ነው? ላይክ መሆን አለበት ብለሽ ታስቢያለሽ? አዎ ካለ መኖር አለበት መኖር አለበት። ለምን እነዚህ ሰዎች በህይወታቸው አንድ ጊዜ ያ ሁሉ መስዋዕትነት የተከፈለበት ፍቅር በጣም የሚወዳትን ሴት የምትወደውን ወንድ የራሷ የምታደርግበት ቀን ነው ሰርግ ማለት። የዘላለም ቃል ኪዳን የሚገባበት ነው። አዎ ላይፍ ታይም የሆነ ካምፓኒ ቢልድ እያደረጉ ነው እነዚህ ሰዎች። ስለዚህ ቆንጆ ሰርግ በጀታቸውን ግን በማይጎዳ መልኩ ያ እንደ አቅማቸው በጣም ቆንጆ ነገር ማኔጅ የተደረገ በጣም የሚያምር ፎቶና ቪዲዮአቸው ላይ ሲያስታውሱት እንኳን አደረግነው ነው የሚሉት። ሰሙ በጣም ውድ ሰርግ ነው የምትሰራው ይባላል። እንዴት ነው በጣም የትልልቅ ሰርጎችን ነው የምትሰራው ይባላል? Yes of course ቆንጆ ነገር ለማግኘት መከፈል አለበት right? Yeah ጥሩ ነገር ለማየት Yeah ኢንቨስት መደረግ አለበት። ሰው ብዙ ገንዘብ አውጥቶ ብዙ ሚሊዮኖችን አውጥቶ ሰርግ ደግሶ ነገር ግን ኦርጋናይዝ ካልሆነ ወደው በትክክል ሰውኛ ሰው ኦርጋናይዝ ካልሆነ የገንዘቡ በብዛ ብቻ ሊያበላሽው ይችላል። በጣም ነገሮችን ሊያብኳካ ይችላል። በጣም በጣም ሚገርም ሳሚ አሁን እነዛ ሰዎች 10 ሚሊዮን ብር ሰርግ ደግሶ እንበል ታይማቸው ማኔጅ ካልተደረገ ያን ሁሉ ገንዘብ አውጥተው ሰዓታቸው በሰዓታቸው ሙሽሮች የማይገቡልን ከሆነ የሚፈልጉት ቪዲዮ ከሌላቸው ሙሽራና ሙሽሪት ጥሩ ነገር ካልተሰራላቸው የሚፈልጉት ነገር አሁን ለምሳሌ አንዲት ሙሽራ እኛ ጋር ስትመጣ ምንድነው ድሪም ዌዲንግሽ? ዋ ምን አይነት ሰርግ ነው የምትፈልጊው? ዋ የምትፈልገውን ሰርግ ነው በደንብ ሙሽሮቹን ታነቢያቸዋለሽ መጀመሪያ? በደንብ ምንድነው እነዛ ሰዎች የሚፈልጉት? ምክንያቱም በጣም ብዙ ብር ወጥቷል። አንድ ቀን ነው አይደገምም። ዋንስ ኢን አ ላይፍ ነው። ያ ገንዘብ ወጥቶበታል። ሙሽራ ንጉስ ነው ለኛ። እኔ በጣም ስራ ላይ ያለሽ ኮስተርና እንዴት እንደምወደው በቃ ላይክ ስራ እንዴት በቃ ላይክ ይሄ ቀዮን የሆኑ ቪዲዮዎች ያስገባላችኋለሁ። በጣም ሲሪየስ ምናምን ሆነሽ ነው የምትሰሪው ያለሽን ስራና ይሄ በጣም ነገሮችን ፕሮፌሽናሊ ሚያዝ የሚባለው ነገር በጣም ነው ማይብሽ። ያ ቲሞቻችን ላይ እኛ ግሩፕ ላይ የሚሰሩ የኛ ክሮችን በደንብ ነው የምናሰለጥነው። ስራችንን ሁሌ ሲስተም ቤዝ አድርገን በጣም በጥሩ ሁኔታ ነው የምንሰራው። ለምን እኔ ጋር ሲመጡ ምንድነው ከማርኬት የሚለየኝ? እንደ ሴት ዌዲንግ ፕላነር በጣም ዲቴል የሆነ ስራ መስራት አለብኝ ብዬ አስባለሁ። እንደወሰድኳቸው ኮርሶች እንደነበሩኝ ወርክ ኤክስፒሪየንሶች በጣም ትልልቅ ነገሮች ከኔ ይጠበቃል። ስለዚህ ራሴን አፕዴት ማድረግ አለብኝ ኮሚትድ መሆን አለብኝ። ውጪ ያሉ ክላይንቶች አሉኝ ብዙ ጊዜ 50% አሜሪካ ካናዳ የተለያዩ ከኢትዮጵያ ውጪ ያሉ ሙሽሮች ነው
ብዙ ጊዜ የሚያጠጣ እንጂ 50% እነሱ ናቸው ሀገር ውስጥ ደግሞ 50% እንትን ይላል ካቨር ያደርጋልና እነሱ የሚፈልጉት ነገር እዚ ሙሉ ለሙሉ ኢምፕሊመንት እንዲደረግ እኛ አክቲቭ መሆን አለብን ኤግዛክትሊ ለሊቱም ሙሉ ስልክ ሳወራ ያደርኩበት ጊዜ አለ ሲያስረዱሽ ማለት ነው ሙሽሪት የምትፈልገው ዲቴል እያንዳንዱ ነገር ኢምፕሊመንት እንዲደረግላት አይሰለችሽም አንቺ ትሰሚያለሽ እኔ ስራዬ በጣም ነው የምወደው ዋው እንደዛ ካልሆነማ ሳትስፋይድ ሊሆኑ አይችሉም እኔ ግን ማለት ነው ሰርግ ላይ ብዙ ጊዜ ሰርግ የሙሽሪት ነው ይባላል ለምንድን ነው ሴቶች ኤቭሪ ዲቴል ያሉ ወንዱ ደግሞ ምንም ሰርጉን ቢፈልገውም ቢወደውም ቆንጆ ነገር ቢፈልግም በቃ ለክ ይሄ አድርገነው ይለፍ አለ አይደለ በቃ ይሄ ሆኖ ይለፍ በቃ ይወጣው ይውጣ አይነት ነገር ነውና ብዙ ጊዜ ሴቶች አንቺ ሴት ለሆንሽ ዌዲንግ ፕላንስ ታደርጉ ኤቭሪ ዲቴል ነገሮችን ላይክ እንደምታስገቢ ያስባሉና ኤግዛክትሊ ስትረስ ያደርግሽም ወይስ ለኛ ነው ለእናንተ ብዙ ሚገርም ሳሚ አሁንኛ እኔ አሁን እንደ ሴትም ብቻ ሳይሆን እኔ እንደኔ በጣም ብዙ ታስክ የነበረብኝ ሰው ነኝ ከዌዲንግም ውጪ የተለያዩ ስራዎች ላይ እየሰራሁ እገኛለሁና በደንብ ነው ታይሜ ላይ አልቀልድም በሰዓቴ ነው ሁሉንም ነገር ማድርገው በጣም ብዙ ሙሽሮች ቢኖሩም የእያንዳንዳቸው ነገር ግን ኢምፕሊመንት እንዲደረግ ቢፈልጉት ነገር እንዲሆን ሰርጋቸው ላይ አላስፈላጊ ወጪዎችን አቮይድ አድርገናላቸው ዲስካውንት እንዲያገኙ አድርገን ሳትስፋይድ እንዲሆኑ ርፍ ብለው ይሄ ሙሽራ ሚንከራተተው ሚጨናነቀውን ሐሳቡን በሙሉ እኛ ላይ ጥሎ ሪላክስ አድርጎ ኢቨንቱን ኢንጆይ እንዲያደርግ ነው ዌዲንግ ፕላነር ኮንሰፕቱ እና እንደዛ ሲሆን ሴት የተሻለ ነው ያ ሴት ዲቴል ነው መታየው ሙሽሪት ምንድነው የምትፈልገው እኔ ጋር ስትመጣ ምን ይዛ መምጣት አለባት ሐሳቧን ርፍ ማለት አለባት በያስባለውና ሁሉ ጊዜ ዲቴልድ ነው የምሰራው አይሰለቸኝም በዛ ላይ ደግሞ እየተማርኩ ብዙ ስራ እየሰራው የማታም እየተማርኩ ብዙ ትሬኒንጎችን እየወሰድኩኝ ኤክስፒሪየንስ ስላለኝ ብዙም ለኔ ከባድ አይደለም ያ እና እነዚህ ትልልቅ አይነት ሰርጎች ብዙ ብር እንደወጣባቸው ግን ሰዎቹ ኢንጆይ ማያደርጉት ከሆነ ፖይንት ያለው አይመስለኝም ፖይንትለስ የሆነ ሐሳባቸውን ጥለው ኢንጆይ ማድረግ ካልቻሉ ምንድነው ጥቅሙ ካሜራማን ጋር እየደወሉ የሆነ ሜካፓቸውን እኛ ከለልስ ጀምሮ አንዳንድ ሙሽራማ ከካሜራ ጋር የሚጣለው ከካሜራማን ጋር ወላ የሚጣላ ሙሽራል ልገጠማቸው ከኛ ጋር የሚሰሩ ካሜራማኖች በጣም ዲሲፕሊንድ በጣም ስነ ስርዓት ያላቸው የሙሽራን ፍላጎት የሚያቁ እኛም ደግሞ ከዛ ከሰርጉ በፊት ከካሜራማኖቹ ጋር የተወሰኑ ዲስከሽኖች ስለሚኖሩና ምን እንደሚፈልጉ ስለምናቅ እኛ በመሃል ሆነን የሚፈልጉት ነገር በታይማችን መሰረት እንዲሄድላቸው እናደርጋለን ስለዚህ የሚያረፍ ደሙ ሽራ ምናምን ሰሙ ኢቨንት ጋር አይሰራም በጣም አሪፍ እቺ ሰሙ እንዴት ነው ወጣት ናት እንግዲህ ቆንጆ ናት ይባላል እንዴት ነው ነኝ እንጂ በጣም ቆንጆ አዎ አይ ላይክ ዳት ኦፍ ኮርስ ዩ አር ኦፍ ኮርስ አልሐምዱሊላህ እንዴት ነው እንዲሁ ስራ ላይ ስትሰሪ አንዳንድ ጊዜ ትንንሽ ሰርጎች በጣም ከትልልቅ ሰርጎች ይወጣሉ ይባላል አዳዲስ ሰርጎች ከፕሬዘንት ሰርጎች ይወጣሉ ይባላልና እንዴት ነው ሰርግ ላይ ተሸገረ የለም ሰማግብታለች ወይ ሳሚ ያቃለው ነው ለተመልካሽ ነው ጥቅሽ ሰማግብታለች ከዛ በፊት ሰማላገባችም እሺ ሰማላገባችም ማሳካት የምትፈልጋቸው ነገሮች አሉ ለሷ የሚሆን እኔ ምን አምናለሁ መሰለ እኔ የማገባው ሰው ድሪሚን ሰፖርት ማድረግ ያለ ሚችል ሰው ምራንቺ ይሄል አንድ ቀን ምን ሆነ መሰለ ቤት ቲክቶክ ላይ ያየሁኝ ከአንድ እስከ 50 የአፍሪካ ቢሊዮነሮች ሊስት አመጣልኝ እሺ አንድ ሴት ነው ያለችበት
ዋው አንባይ ግጥም ማለ ወነትሽ ነው والله العظيم አንባይ መጣና ሂጃብም አላረኩም ቤት ውስጥ ነው ያለሁት በግንባር የተደፍቼ አላህዬ እዚህ ሊስት ውስጥ ታስገባኛለ እኔ ሁሌም ባንተ እምነት አለኝ ዋው ዋው እንደማይደርግልኝም አውቃለሁ ቢሊየነር መሆን ነው የምፈልገው ያንን ድሪሜን አብረን እናሳካ ግዴታ ቢሊየነር ባል ማግባት የለብህም ቢሊየነር ለመሆን አስ ሎንግ አስ ዩ ወርክ ሃርድ የፈለክበት መድረስ ትችላለህ በትክክል ሐሳቢን እውን የሚያደርግልኝ ሰው ነው ማግባትም ፈልገው የማከብረው የሚያከብረኝ ለአንድ አላማ የቆመ ሰዎች አላህ ሁሉ ጊዜ የሚጠራበት አላህ የሚመሰገንበትን ቤት ነው መገንባትም ፈልገው ዋው ዋው እና እንደሱ አይነት ሰው ሲመጣ ኢንሻአላህ እናገባለን ሰምታችኋል የሰው ህይወት የራሱ ምርጫ ነው ወለዚህ ምን ፈልጋለሁ ይሄን መስራት ፈልጋለሁ ያን ማድረግ ፈልጋለሁ ያን ማግባት ፈልጋለሁ የሚል የራሳችን ምርጫ አለ ልክ እንደዛው አንድ አንድ ጊዜ ብዙ ሴቶች አግብቼ የቤትማ ቤት መሆን ፈልጋለሁ ሲሉ በጣም ትክክላቸው ለራሳቸው ሁሉም በየራሱ ጫማ ትክክል ነው ብዬ ነው ማስበው በትክክል እና አሁን ለምሳሌ አግብቼ ቤት ውስጥ ነው መቀመጥ ፈልገው ጥሩ ቆንጆ ደስ የምትል የቤትማ ቤት ነው መሆን ፈልገው ቀደስተኛ ሆኜ እኔ ምን አለፋኝ እሱ ፕሮቫይድ ካረገ የሚሉ ሴቶች ካሉ እነሱም ትክክል ናቸው ትክክላቸው at the same time ደግሞ አይ እኔ work hard እኩል ነው ቤት ውስጥ ኮንትሪቢዩት ማደርገው ህይወቴን በትልቁ ነው መምራት የምፈልገው ደግሞ የሚሉም ሴቶች ልክ እንደዚህ ትክክል ናቸው የሚል አቋም ነው ያለኝ ሁሉም ሰው በየራሱ ፍላጎት በየራሱ ምርጫ ዛሬ ደግሞ ልክ እንዳንቺ ላሉ ሴቶች በጣም ትልቅ በኢኮኖሚካሊ በጣም ትልቅ ቦታ መድረስ የሚፈልጉ ብዙ ራእይ ያላቸው ሲል እነዛ ራእይ ያላቸውም ማለት ሳይሆን ኢቨን ልጅ ማሳደግ ራሱ አንድ ትልቅ ራእይ ነው ትልቅ ኢንቨስትመንት ነው እናት መሆን ማለት ኤግዛክትሊ ያው ከእናት ማለት ስትሮንግ እናት ባትሆን እና እኔ ለኢንቨስት ባታደርግ እዚህ ጋር ለመጣ አልችልም በትክክል ሶ ላይ ከዛ እንኳን ይሄው ምሳሌ እንኳን ያንቺን እናት ማንሳት እንችላለን አልሐምዱሊላህ በትክክል ሶ ወደ አንቺ ስንመለስ እንደ አንቺ አይነት ሴቶች ላይ ስንመለስ ይሄ በጣም ሲሪየስ የሆነ ስራው ላይ በጣም ሲሪየስ ሆና መኖር የምትፈልግ ሴት ምን አይነት ወንድ ቢመጣ ነው ቴክ ኬር ያረጋታል ብለሽ ወይም ደግሞ ካንቹ ጫማ እንደኔ በእንልክ እንደኔ በራሴ ልንገርክ እኔ ማግባት የምፈልገው ከምንም ነገር በላይ እኔ ትልቅ ደረጃ ፋይናንሻሊ በጣም ትልቅ መሆን ነው የምፈልገው ቢሊየነር መሆን ነው የኔ ድሪም እና ያንን አላማ የሚደግፍ አብረን እዛ መንገድ ላይ እዛ ጫፍ ላይ መድረስ የምንችል ያው ሰው ልጅ ነንና ፍላጎታችን አንሊሚትድ ነው ቢሆንም ግን በጣም ትልቅ ደረጃ አብሮኝ መድረስ የሚችል አላማዬን የሚደግፍ የሚያከብረኝ የማከብረው ከምንም በላይ እኔ ሪስፔክት ቫልዩ አለው ሪስፔክት ፍቅርን ያመጣል ሪስፔክት የምንደራረግበት ትዳር ከምንም በላይ ደግሞ አላህን የምናመሰግንበት ያላህ ስም የሚጠራበት ትዳር አላህ ቢሰጠኝ በጣም ደስ ይለኛል ሶ ከዚህ ጋር ተያይዞ ላይክ በጣም ስፔሲፊክሊ አንቺ ለምትሰራ ሴት በጣም ቢዚ ለሆነ ሴት ምን አይነት ወንድ አፕሮች ቢያደርጋት ላይክ ሌሎችን የሚሰሙ ሴቶች ስላሉ ምን አይነት ሰው ቢፈልጉ አሪፍ ነው ብለሽ ታስቢያለሽ ግን ሚገርም ሳሚ ሁሉም ሰው እኮ የየራሱ ፍላጎት አለው አሁን ለምሳሌ አንድ እህታችን ተነስተ ቀንድቡ የሚያምር ዝንጥ ያለ ብራንድ የሚለብስ ለሷ ሳትስፋይ የሚያረጋት አይነት ሰው ሊሆን ይችላል እንደኔ ደግሞ እሱ ለኔ ፕራዮሪቲ ላይሆንልኝ ይችላል ፕራዮሪቲ አይደለም ለኔ አሁን ለምሳሌ ከምንም በላይ እኔ ሃርድ ወርከር የጉራጌ ነገር ሃርድ ወርከር ወንድ ነው የምወደው በጣም የሚሰራ በጣም ቤተሰቡን የሚወድ ቤተሰቡን የሚያከብር ጥሩ አባት መሆን የሚችል አባቴ በጣም ምርጥ አባት ነበር ልክ እንደ አባቴ አይነት ሰሙ ከወንድ የምትወደው ትልቁ ባህሪ ምንድን ነው
ስነስርዓት ኦኬ በቃ ግብረ ገብ ሆነ ስነስርዓት ያለው ሰው በጣም ነው ደስ የሚለኝ ከምን በላይ ስነስርዓት ነው እኔን የሚገዘኝ ከዛ ደግሞ ሁለተኛ አንደኛ ፕራዮሪቲ ያው ፈጣሪን የሚፈራ ሰው ያ ሁለተኛ ግን በጣም ግብረ ገብ ያለው ፈጣሪን የሚፈራ ሰው ሲጀመር ግብረ ገብ ይኖረዋል እና ሶስተኛ ግን ጠንካራ ሰራተኛ ኦኬ ያለ በለዚህ አንድ ላይ አረጋግኝ ነው ያለ በለዚህ አንድ ላይ አረጋግኝ ነው ኢነርጂ ማች ማያረግማ ከሆነ ትንሽ ይከብዳል ራይት ያ በጣም ሃርድ ወርከር ኢማጂን አንቺ በጣም ሃርድ ወርከር ነሽ በጣም ፍሪ የሆነ ሰው አግኝተሽ በጣም ቢዚ ስትሆኚበት ነገር መብላት ይጀምራል አረ ተበርቼ ሰላም እቺ ዘትዮ ብራም ማለት ይጀምራል እሱ እንግዲህ ያው አላህ የሚሰጠንን አናቀውምና አዎ አሰበሽዋል ግን እንደዛ ብትበይ በቃ እቺ ሴትዮ ምንድነው እና ብትበይ በጣም ሃርድ የሚያደርገው ይመስለኛል ፓርትነር ምናደርጋቸው ሰዎች የራሳቸው የሆነ ተጽኖ አላቸው በህይወታችን በጣም ወይ ኢንስፓየር ያደርጉናል ወይ ደግሞ ዳውን እንድንሆን ያደርጉናል ወይ ወደ ኋላ ይጎትተሃል ወደፊት በደንብ ፑሽን ያደርገህና ጥሩ ድሪምህን እንድትኖር ያደርግሃል ጥሩ ፓርትነር ሲኖርክ እኔ ሁሉ ጊዜ በላይፌ ምን አይነት ፕሪንሲፕል አለኝ ለጓደኛም ለሪሌሽንም ዙሪያ ላሉ ሰዎች ኦኪዩፒ የሚባል ፕሪንሲፕል አለ በላይፌ እኔ የምከተለው ኦንሊ ኳሊቲ ፒፕል ምክንያቱም ጊዜያችን አሴታችን ነው በጊዜያችን ነው መጠቀም ያለብን የኛ ጭንቅላት ደግሞ የምንሰጠው ነው የሚወስደው ትራካችን ላይ ዙሪያችን ላይ ያሉ ሰዎች የሚያማርሩ ብለሲንጋቸውን የማይቆጥሩ የጉደላቸውን ነገር ብቻ የሚያስቡ ሰዎች የሚከቡን ከሆነ ምንድን ነው የምንሆነው እኛም የሌለንን ነገር መቁጠር ምናምን እንጀምራለን ግን ባላቸው ነገር አልሐምዱሊላ በቃ ይህን አድርገህልኛል ይህን ደግሞ እንዳደርግ አቅሙ ሰጠኝ አውል ወርክ ኦን ኢት አንተ ግን ተጨመርበት የሚል ትራክ ነው መኖር ያለበት ግዴታ ፋይናንሻሊ አይደለም ስፒሪቹአሊ ከኛ የተሻለ ሰው ማይንድ ሴቱ ቤተሰቡን የሚያከብር ጥሩ ቫሉ ያለው ሰውን የሚያከብር ሲሆን እኛንም እነዛ ሰዎች ይቀርጹናል እኛ ብቻ አይደለንም የምንቀርጻቸው ትራካችን በጣም ነው ማተር የሚያደርገው ስለዚህ ምን መርጣው ፓርትነር እንደዛ ነው መሆን ያለበት ከሰርክላችን ደግሞ የተሻለ ስለሆነ አይደል ፓርትነር ብለን ምን መርጣው ያንን ሰው ከሰርክላችን ደግሞ የበለጠ እኛን ልቤት የሚያረግ የበለጠ ፈጣሪያችንን እንድንቀርብ ስራችንን እንድንሰራ ፋሚሊ ኦሪየንትድ እንድንሆን ሰክሰስፉል እንድንሆን ደስተኛ እንድንሆን እነዚህ ነገሮች ሁሉ ኖሮን እኮ ደስተኛ ካልሆነን ፖይንትለስ ደስተኛ እንድንሆን የሚያደርገን ሰው ጋር ነው መሆን ያለብን ብዬ አስባለሁ። እንዴት ነው አቮይድ የምታረጊው ስልሽ አሁን አንዳንድ ጊዜ ከኳሊቲ ሰዎች ጋር መሆን ኮኔክሽን ይፈልጋል እንደገና ደግሞ አንዳንድ ጊዜ ቀለቅቅ ማለት ምን ፈልግበት ጊዜ አለ ምናምን እና ሁሉ ጊዜ ሳይሽ በዛ ትራክ ውስጥ ነው አንቺ የምትራመጂው እና ምንድን ነው እንደዛ የሚያደርግሽ ነገር መጀመሪያ ኳሊቲ ሰዎች ወደ አንተ እንዲመጡ እኔ ኳሊቲ መሆን አለብኝ አይደለ? እኔ መጀመሪያ ራሴ ላይ ኢንቨስት ማድረግ አለብኝ። ማንበብ አለብኝ፣ ጥሩ ልብስ መልበስ አለብኝ፣ ስነ ስርዓት ሊኖረኝ ይገባል። ጥሩ ኳሊቲዎች ሲኖሩን ጥሩ ሰዎችን አትራክት ያደረግን ጥሩ ነገሮች ወደኛ እየመጡ ማይንዳችን ሀብታም እንደምንሆን ሁሉ የምንነግረው ከሆነና የምንሰራ ከሆነ እኮ ገንዘብ ይከተለናል። አይደለ? ስለዚህ ራሳችን ላይ ነው መጀመሪያ መስራት። ከዛ በኋላ ብለሲንጎች ጥሩ ሰዎች እኮ ናቸው አይደለ? ከምንም ነገር በላይ ብለሲንግ ሰው ነው አሴት። ስለዚህ እነዛ ሰዎች እኛን አትራክት ያደረግናቸው እንመጣለን ማለት ነው። እኛ ምን ሆነበት ኢነርጂ እኛ ምን ሆነበት ነገር ነው እነዛን ሰዎች የሚሰበው? ኤግዛክትሊ እኛ ምን ሆነው ነገር ያ ለከለሽ ምናማርር ከሆነ ኔጌቲቭ ምናስብ ከሆነ ጥሩ ቦታ ልንሆን አንችልም። ቀድሞን ያ ኔጌቲቭ ሰዎች አትራክት ያደረግን እንዳለን። አንዳንድ ጊዜ ግን እንደዚህ ስትሆኚ ራስሽ ላይ በጣም ጠንካራ ይሆንሽ እንዳለ አይሰማሽም? አላ
ይሄ በጣም ኮስታራ ቤተሰብ እንደሚባለው በጣም ልጆች ላይ ጠንካራ የሚሆኑና አንቺ ራስሽ ላይ እንደዛ እንደሆነሽ አይሰማሽም አንዳንዴ ወይስ ለክ የምር ሰውጆልሽ አንን ነገር? እኔ በጣም ነው ላይፌንም ወደው በጣም ነው አላህን ማመሰግነው። በጣም ደስ የሚሉ ቤተሰቦች አሉኝ። ህይወቴን አላህ እያስተካከለልኝ ጥሩ እያደረገልኝ ነው ያለው። ድሪሜን እየኖርኩ ነው ያለሁት። ያ በማን ነው የሆነው? አንደኛ በአላህ ነው፣ ሁለተኛ ግን ቤተሰቦቻችን፣ ጓደኞቻችን፣ ዙሪያችን ላይ የምንሰበስባቸው ሰዎች ውጤት ነው። ሶ ዲሲፕሊንድ መሆንሽ፣ ሁሉ ጊዜ ሻርፕ መሆን አለ አይደለ? ራስሽ ላይ ታፍ እንደሆንሽ አይሰማሽም ማለት ነው? እኔ ሰክሰስፉል ለመሆን ምን ያስፈልጋል? እስኪ አንድ ገበሬ ነው መተኛትም ይችላል ማረስም ይችላል አይደለ? ምርጫውን እኮ ነው የሚኖረው። ከተኛ ያንን ምርት ያጣዋል። ከዘራስ ሄው ቢ ሰክሰስፉል። ደግሞ የሚገርመው በዚህ በገበሬ ምሳሌ ይሰጥኝ፣ በጣም የሚታረስበት ጊዜ እንቅልፍ የሚልበት ጊዜ ነው። ምክንያቱም የሚዘንብበት የሚበርድበት አላ በቃ ተኛ የሚልበት ጊዜ ነውና በዛ ጊዜ ሰርተሽ ግን ደግሞ ሙሉ አመቱን የበላሽ ትኖሪያለሽ። ወጣትነትም እንደዛ ነው። ወጣት ሆነክ መዘነጥ ያምርሃል፣ ዴት መውጣት ያምርሃል፣ ከጓደኞች ጋር ዲነር መውጣት፣ መዝናናት፣ ሁሉ ነገር እኮ የሚያምርህም የሚያምርብህም ሰዓት ነው። በትክክል። ግን ደግሞ ወጣትነትህን ተምረህ ሰርተህ ሰው ሲተኛ አንተ ሰርተህ ሮጠክ እንትን ስትል ያችኛዋን ድሪምህን አቺቭ እያደረካት ነው የምትሄደው። ስለዚህ የትኛው ይሻላል? ይሻለህን መምረጥ ነው። ላይፍ ሁል ጊዜ ምርጫ ነው ብዬ ነው ማስበው። ስ የሚሻለ ብዙ ጊዜ ተጠይቅ ያለው አንቺ እዚህ ፖድካስት ላይ እንዳቀርብሽ ና ከጠየቁኝ ነገሮች ውስጥ አንዱ ቅድም አውርተሽበታል፣ እንዴት ወደዚህ ቢዝነስ ውስጥ ገባው የሚለውን ብዙ ሰው ይመኘው ነገር ስለነበረ፣ ግን አሁን የምጠይቅሽ ነገር ሴቶች ሆነው አዲስ ቢዝነስ ስታርት ለሚያደርጉ ሴቶች በጣም ማወቅ አንቺ እንደማቀው ወንድምን ያለሽ ታናሽ እህት ብትኖርሽ ገና ወደ ቢዝነስ ውስጥ እየገባሽ ከሆነ ምንድን ነው የምትመክሪያት? እኔ የምመክራት ከምንም ነገር በላይ ሰው በሚያምነው እምነት ፈጣሪው እንደሚያደርግለት መጀመሪያ ማመን አለበት። ከዛ በኋላ ነው ፎከስ ማድረግ ያለበት፣ መስራት ያለበት፣ ኮኔክሽን ቢውልድ ማድረግ ያለበት፣ ኮሚኒኬሽን ስኪሉ ጥሩ መሆን ያለበት። መጀመሪያ ፕራዮሪቲ በፈጣሪው አምኖ ፈጣሪ እንደሚያደርግለት እሱ ደግሞ ሰበብ አድራሽ ሆኖ እንደሚሄድ ማወቅ አለበት አንድ ሰው ልጅ። ከዛ በኋላ ግን እንደ ሴት በጣም ብዙ ቻሌንጆች ይመጣሉ። እነሱን ነገሮች ለመጋፈጥ ውስጣችን ሳይኮሎጂካሊ ሬዲ መሆን አለብን። ከዛ በኋላስ በስራቸው ፎከስ አድርገው ስራቸውን ከማርኬት እኔ ምን ይለየኛል፣ ምን ባመጣ ነው ሰክሰስፉል መሆነው የሚለውን ነገር አስበው ፓሽኑን ነው ሰው ልጅ መኖር ያለበት ብዬ አስባለሁ። የሚፈልገውን ነገር ነው መስራት ያለበት። በዛ ውስጥ ስታልፍ ምንም ነገር ሀፕን ቢያደርግ ቻሌንጅ አንተን ያጠናክርሃል እንጂ ወደ ኋላ አይጎትትም። ማትወደውን ነገር ግን ስትሰራ ትሰላቻለህ። ስለዚህ የምትወዱት ነገር ላይ ፎከስ አድርጉ። ሰርቶ ራስን ሁል ጊዜ አፕግሬድ ማድረግ። በጣም ቆንጆ ቆይታ ነበር ያደረግ ነው። በድጋሚ እዚህ ስለመጣሽ አመሰግናለሁ። እኔም በጣም ነው የማመሰግነው ሳሚ። በጣም ቁም ነገር ያለው ወሬ አውርተናል። አይ ሆፕ ብዙዎቻችሁ እሷ እንድትቀርብ ሲጠይቃችሁኝ ደስተኛ እንደሆናችሁ ተስፋ አደርጋለሁ። አሁን አብራችሁኝ ከቆያችሁ ይህን ቪዲዮ ወዳችሁታል ማለት ነው። እኔ ሳሙኤል መንግስቱ ነኝ፣ እስካሁን አብሬያቸው የቆየሁት ማለት ነው። ያላችሁን አስተያየት ከስር ኮመንት ላይ ማጋራት ትችላላችሁ። ይህን ቪዲዮ ከወደዳችሁት ላይክ ማድረግ እንዲሁም ይህንን ቻናል ሰብስክራይብ ማድረግ እንዳትረሱ። በቅርቡ 100,000 እንሞላለን። 100,000 ስንሞላ ደግሞ ትልቅ ሴሌብሬሽን ወደ እናንተ ይዘን እንመጣለን። ብዙ ከእናንተ ጋር የምንወያይባቸው የእናንተን ጥያቄዎች የምንመልስበትን ሴግመንት ወደ እናንተ ይዤ እመጣለሁ። እስካሁን አብራችሁኝ ስላላችሁ በጣም ነው የማመሰግነው። ሰብስክራይበሮቻችን በጣም ነው የምወዳችሁ። ምንም አይነት አስተያየት ካላችሁ ከስር ላይ ጻፉልን። በመላው ዓለም የምትገኙ
ምርጥ የከኑርኩት ሚዲያ ተከታታዮቻችን ከሰሙ ጋር የነበረን ቆይታ በጣም ቆንጆ ነበር። በድጋሚ ስለመጣሽ አመሰግናለሁ። እናንተም አመስግኑልኝ። እኔም በጣም ነው ማመሰግነው። I'm so happy ሳሚዬ ሰክሰስህን በጣም እንጆይ አደረገዋለሁ። You are my brother ጓደኛ ብቻ አይደለንም እና ያልናቸው ነገሮች ሁሉ በከፈጣሪ ጋር እያሳካ ነው ያለ ነው። last year ትዝ ካለ የዛሬ አመት በዚህ ሰዓት እንገናኝ ተባብለን ነበርና I'm so happy yes እነት በጣም ደስ ብሎኛል። ከዚህ በላይም ገና እንሆናለን። በሚገባ ደግሞ የዛሬ አመት